ተልደ ያደገችው አፋር ዱብቴ የምትባል ስፍራ ነው። በአገራችን ኢትዮጵያ እጅግ ከምንወዳቸውና ከምናከብራቸው ሴት ክርስቲያን አርቲስቶች መሃል አንዷ ናት። ባዘንም በደስታም ስሜቷን በእንባ እንደምትገልጽ የቅርብ ወዳጆቿ በተደጋጋሚ ሲናገሩ ይደመጣሉ። ሁሌም ከሰዎች ተነጥላ መቆየት እንደማትወድና የትኛውንም ነገር ስታደርግ የትም ቦታ ስትሄድ ሰው አብሯት እንዲሆን እንደምትፈልግ ሁሌም በሰዎች ተገባ እንደኖረችም ይነገርላታል። አርቲስት ማክዳ ኃይሌ ሰላም ጤና ይስጥልኝ ውድ ክርስቲያን ኢትዮጵያ ቤተሰቦች። ዛሬም እንደተለመደው እናንተን በሚጠቅማችሁና እንደምትማሩበት ባመንኩበት ሐሳብ መጥቻለሁ። የምንወዳት አርቲስት ማክዳ ኃይሌ ወይንም በቅጽል ስሟ አዛሉ እያልን የምንጠራት ማኪ ያዘነችበትን ጉዳይ እንዲሁም ለክርስቲያኖች ያስተላለፈችውን መልእክት አስደምጣችኋለሁ። ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ ካላችሁ ሰብስክራይብ አድርጋችሁ የደወል ምልክቱን ነክታችሁ ኦል የሚለውን በመምረጥ ቤተሰብ እንድትሆኑ ጋብዛችኋለሁ። በዚህም በየጊዜው የምንለቃቸው ጠቃሚ መንፈሳዊ መልእክቶችን፣ አዳዲስ መረጃዎችን፣ የተወደዱ ዝማሬዎችን፣ ስብከቶችን እንደልባችሁ ታገኛላችሁ። ይህም ቪዲዮ ለብዙዎች እንዲደርስ ላይክ በማድረግ እንድትጀምሩ እንዲሁም ሐሳብ አስተያየት ካላችሁም በኮሜንት ማስቀመጫው ላይ በመጻፍ እንድታሳውቁን በአክብሮት ጠይቃችኋለሁ። አሁን ቀጥታ ወደ ዛሬው መረጃ አልፋለሁ። አብራችሁኝ ቆዩ። መልካምነቷና የእናትነት ባህሪዋ እንዲሁም ሰውን ሳታዳላ እኩል የምታይበት ሁኔታ በቤቶች ድራማ በመናውቃት አዛሉ ላይ ብቻ ሳይሆን በራሷም አዛሉን በመተተውናት አርቲስት ላይ እንዳለ የቅርብ ጓደኞቿ ቤተሰቦቿና የሥራ ባልደረቦቿ የሚመሰክሩላት አርቲስት ማክዳ ኃይሌ በተወለደችበት አፋር የቆየችው ለ10 ዓመታት ብቻ ነው። ቀጣይ ዓመታትን ሃይስኩልን እስክትጨርስ ድረስ በኮምቦልቻ ቆይታለች። በዚህ ከተማ የሆነላት አንድ ነገር በህይወት ዘመኗ ሁሉ ከሆኑላት ነገሮች የላቀው ነበር። አንዲት ጓደኛዋ አይኔን ከሰው አንስቻለሁ፣ አንተኑ ብቻ አጣራለሁ፣ ድል እስክትሰጠኝ ጠብቃለሁ፣ ሁሉም ከንቱ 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 ነው፣ ካንተ ማግኘት ጥበብ ነው እያለች የደረጀ የከበደን መዝሙር ስትዘምር ትሰማታለች። መንፈስ ቅዱስ ሰዎችን በተለያየ መንገድ ይነካልና ማኪም በዚህ ዝማሪ ተነክታ አለቀሰች። ጓደኛዋንም እንደዚህ አይነት ዝማሪ የሚዘምሩ ሰዎች ያሉበት ቦታ ውሰጂኝ ትላታለች። ጓደኛዋም ወርልድ ቪዥን ያለበት ግቢ የሚገኙ ክርስቲያን ቤተሰቦች ጋር ይዛት ትሄዳለች። አስቀድማ ለክርስቲያኖች ጥሩ አመለካከት ያልነበራት አርቲስት ማክዳ ኃይሌ ይህንን ቤተሰብ አይታ ሰዎች ስለ አማኞች የሚያወሩት ወሬ የሐሰት እንደሆነ ትገነዘባለች። ስለዚህ ማንም ጌታን ተቀበይ ብሎ ሳይመሰክርላት ኢየሱስን የህይወቷ ጌታ አድርጋ ተቀበለች። ሃይስኩልን ከጨረሰች በኋላ በስራ አጋጣሚ ወደ ጎንደር የሄደችው አርቲስት ማክዳ ኃይሌ በትወናው ዓለም ሙሉ በሙሉ እንደተወሰደችና የክርስትና ህይወቷን ቸል ብላ እንደነበረ ትናገራለች። በቤተ ክርስቲያን የሚሰጠውን የክትትል ትምህርት አለመማሯም ትልቅ ተጽዕኖ እንዳደረገባት ትገልጻለች። ከአዲስ አበባ ዩኒቨርሲቲ በቲያትሪካል አርት የተመረቀችው አርቲስት ማክዳ ኃይሌ በህይወቷ ሁለት ታላላቅ ፈተናዎችን አሳልፋለች። የኪነ ጥበብ ስራን በቅጥር ስትጀምር ነገሮች አልጋ ባልጋ እንደሆኑና በአንጻራዊነት በጊዜው ከነበሩ ስራዎች ጥሩ ደሞዝ ከጥሩ አበል ጋር ይከፈላት እንደነበረ ትናገራለች። በቅጥርም አስቀድማ በጎንደር ከተማ ቀጥሎ ደግሞ በባህር ዳር ሰርታለች። ነገር ግን ወደ አዲስ አበባ መጥታ ከቅጥር ህይወት ወጥታ በግሏ መስራት ስትጀምር ነገሮች በጣም ፈታኝ እንደነበሩና ትወናን ለማቆም እስክታስብ ድረስ መንገዶች ዝግትግት እንዳሉባት ትገልጻለች። ይሁን እንጂ ልታቆመው ባሰበችባቸው ጊዜያት ሁሉ በመሃል ድንገት ስራዎች በመምጣታቸው ሳታቆመው እንደቀረች ትገልጻለች። በእንደዚህ አይነት ሁኔታም በርከት ላሉ ዓመታት ቆይታለች። ይህም በህይወቷ ካጋጠሟት ታላላቅ ተግዳሮቶች መሃል አንዱ እንደሆነ ትናገራለች። ሌላኛው ከባድና በስቃይ ያሳለፈችው ጊዜ በትዳሯ ያሳለፈችው ጊዜ ነው። አርቲስት ማክዳ ባለቤቷን የምታውቀው ኮምቦልቻ እያለች ቢሆንም ፍቅር የጀመሩት ባህር ዳር ከተማ ነበር። ለባለቤቷ ልዩ ፍቅር እንዳላትና በአንድ ወቅት ጥሏት ወደ አዲስ አበባ ሲመጣ አማራ መገናኛ ብዙሃን ሀሳብ ለሀሳብ በሚለው ፕሮግራሟ ላይ ክንፏን የተመታች እርግብ ሆኛለሁ የሚል ደብዳቤ ጽፋ በሚዲያ ራሷ እንዳነበበችው የቀድሞ የስራ ባልደረቧና ጓደኛዋ ጋዜጠኛ ኤደን ገብረህይወት ተናግራለች። ከዛም ባለፈ በባህር ዳር ዩኒቨርሲቲ ስትማር የነበረውን የቋንቋ ትምህርት በመመረቂያ ዓመቷ ላይ በሱ ምክንያት አቋርጣ ወደ አዲስ አበባ እንደሄደች ራሷ ማክዳ በኢቲቪ ላይ በቀረበች ጊዜ ተናግራለች። ከማግባቷ በፊት እንደ ቀልድ ሰርጌ ባህር ላይ ቢሆን ደስ ይለኛል ትል የነበረችው ማኪ የኢትዮጵያ ሜዲትራኒያን እየተባለ በሚጠራው በጣና ሐይቅ ላይ ባልጠበቀችው መንገድ ተሞሽራለች።
ባለቤቷ መልካም ሰው ቢሆንም ዋናው ሐሳብ መልካም የመሆንና ያለመሆን ጉዳይ ሳይሆን በጌታ የማመንና ያለማመን ጉዳይ ስለሆነ በትዳሯ የጭንቅ ጊዜ እንዳሳለፈች ባዘን ተናገራለች። በትዳር 20 ዓመት የኖሩ ሲሆን የዛሬ 3 ዓመት አካባቢ ባለቤቷ ጌታን ተቀብሏል። ይሁን እንጂ ከዛ በፊት የነበሩት 17 ዓመታት እጅግ አስጨናቂና ከባድ ጊዜያት እንደሆኑ ትገልጻለች። ብዙ ጊዜም ለመፋታት አስባ እንደነበረና ምነው ትዳር ቢቀርስ ያለችበት ጊዜ እንደነበረ ትገልጻለች። ነገር ግን በአንደኛ ቆሮንቶስ 7:12 እስከ 13 ከወንድሞች ወገን ያላመነች ሚስት ያለችው ቢኖር እርሷም ከእርሱ ጋር ልትቀመጥ ብትስማማ አይተዋት። ያላመነ ባል ያላት ሚስትም ብትኖር ይህ ከእርሷ ጋር ሊቀመጥ ቢስማማ አትተው የሚለው የሐዋርያው ጳውሎስ ምክር እንዳትፋታ እንዳገዛት ትናገራለች። ማክዳ ንግግሯንም ስትቀጥል በዚያ አጋጣሚ ያላገቡ ሰዎች ካሉ ካላመኑ ሰዎች ጋር ትዳር ባይመሰርቱ የተሻለ እንደሆነ ትመክራለች። የትዳር ዋናው ዓላማ እግዚአብሔር የሰጠንን ዓላማ እንድናስፈጽም ረዳት ማግኘት ነው። ነገር ግን የምናገባው ሰው በጌታ ያመነ ካልሆነ ዓላማችንን መደገፉ ይቀርና ጭራሽ ወደ መቃወሙ ይሄዳል። ይህንንም የሚያደርገው በግሉ ጥሩ ሰው ስላልሆነ ሳይሆን የአመለካከት ልዩነት ስላለ ነው። ብዙ ሰዎች የሚሸወዱትም ከማግባታቸው በፊት ካላመኑ ሰዎች ጋር መኖር ቀላል ነው ብለው በማሰባቸው ነው። እኔም ስገባበት እንደሱ አስቤ ነበር። ነገር ግን በጣም ከባድ ነው። ሁለት ያመኑ ሰዎች እንኳን የተለያዩ አመለካከቶች አሏቸው። በብዙ ተግዳሮቶች ውስጥም ያልፋሉ። ያመነና ያላመነ ሲሆን ደግሞ ቻሌንጁ ይበዛል በማለት ተናግራለች። ከቤቶች ተከታታይ የቴሌቪዥን ድራማ ውጪ እንደ ፍርቱና ፔሌማ፣ ግማሽ ሰው፣ ለየቅል፣ ቃልና ቀለምና ጸዋር ልብ የተሰኙ ፊልሞችን እንዲሁም ያመለጠው እስረኛ፣ ድብቁ መንፈስ፣ የዳዊትን ዚራ ጨምሮ በርካታ የመድረክ ቲያትሮችን የተጫወተችው አርቲስት ማክዳ ትወናን ከክርስትና ጋር ማስኬድ አይከብድም ብለው ለሚጠይቋት የሚከተለውን ምላሽ ትሰጣለች። ሁሉም ሰው ባለበት ቦታ ሁሉ ፈተናዎች ያጋጥሙታል። ነጋዴውም ሆነ በሌሎች ስራዎች ላይ የተሰማሩ ሰዎች በተለያዩ ነገሮች ይፈተናሉ። ብዙ ሰዎች የትወናውን ዓለም የሰይጣን እንደሆነ ያስባሉ። ይህ አመለካከት ያለው ባመኑት ሰዎች መካከል ብቻ ሳይሆን ከዛ ውጪ ያለው ማህበረሰብም የሚያስበው ነው። ነገር ግን በኪነ ጥበብ ብዙ መልካም ነገሮችን መስራትና ብዙዎችን የሚጠቅም ነገር ማድረግ ይቻላል። በዛው መጠን ለጥፋትም ማዋል ይቻላል። አሁን ላይ ብዙዎች በመጥፎ ፊልሞች ተወስደው ያዩትን ሁሉ እያስተጋቡ ያለበት ጊዜ ላይ ነን። ስለዚህ እኛ መልካምና ጠቃሚ የሆነውን ነገር ማስተላለፍ እንችላለን። እኔ ፊልም ስሰራ የማየው የተሰጠኝን ገጸ ባህሪ ሳይሆን ያ ፊልም ሊያስተላልፍ የፈለገውን መልእክት ነው። የሚተላለፈው መልእክት ካላሳመነኝ ግን ያንን ፊልም አልሰራውም በማለት ገልጻለች። አክላም ብዙ ክርስቲያን አርቲስቶች ወደ ትወናው ዓለም ሲገቡ ከቸርች የመራቅ አዝማሚያ ያሳያሉ። እሱ ግን ተገቢ አይደለም። እኔም በአንድ ወቅት እንደዛ በማድረጌ በብዙ ተጎድቻለሁ። በጊዜውም የትወናውን ዓለም ጣዖት ሆኖብኝ እሱ ላይ ብቻ ትኩረቴን አድርጌ ነበር። አሁን ግን ጌታ ስለረዳኝ ከዛ ነገር ተመልሻለሁ። የትኛውም ነገር ጣዖት አይሆንብኝም። ማንኛውንም ስራ ከመስራቴ በፊት መንፈስ ቅዱስ የሚናገረኝን አደምጣለሁ በማለት ገልጻለች። በመጨረሻም ቤተክርስቲያን የኪነ ጥበቡን ዓለም ምንም እንዳልተጠቀመችበትና ዓለም የተጠቀመችውን ያህል ቤተክርስቲያን ብትጠቀምበት ብዙዎችን ከጥፋት ማዳን እንደሚቻል በቁጭት ትናገራለች። እኔም በማክዳ ሐሳብ እስማማለሁ። ምክንያቱም በግሌ የማውቃቸው በውጭ ዓለም ላይ የተሰሩ መንፈሳዊ ፊልሞች በጣም በርካቶችን እንደባረኩና እኔም በግሌ ተጠቅሜባቸው አይቻለሁ። ለምሳሌ እንደ ዋር ሩም፣ ዱ ዩ ቢሊቭ፣ ሚራክል ፍሮም ኢቨን፣ ጋድ ኢዝ ናት ዴድ፣ ዘ ፐርፌክት ኢንቪቴሽን እና ሌሎችም መንፈሳዊ ፊልሞች ብዙዎችን አጽናንተዋል። ስለዚህ በዚህ ጉዳይ የኪነ ጥበብ ባለሙያዎችና የቤተክርስቲያን መሪዎች በጋራ ቢሰሩ ብዙ ለውጥ ማምጣት እንደሚችሉ እኔም በግሌ አምናለሁ። እናንተም ማኪ በተናገራቸው ሐሳብ ያላችሁን ሐሳብ አስተያየት፣ እንዲሁም ልታበረታቷት የምትፈልጉ ካላችሁ በኮሜንት ማስቀመጫው ላይ ሐሳባችሁን ብትጽፉ ይደርሳታል። ይህንንም ቪዲዮ ከወደዳችሁት ላይክ ማድረግ አትርሱ። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ። ተባረኩልኝ።